እጃቸውን ያወራጫሉ። ስሜቱ ሌላ ነገር ነው። ይህን ነገር እያስተናገዱ የነበሩት የምክር ቤቱ አፈ ጉባኤ ረጅም ጊዜ ልምድ የነበራቸው ሰው ናቸው። ተናጋሪውን ንግግሩን ያቆሙና ካሜራውን ወደ አዳራሹ አዙረው ይሉታል። የአሜሪካ ኮንግረስ ስብሰባ ሲገባ ስሙን ካስመዘገበ በኋላ መውጣት ይችላል። እናም እንዳጋጣሚ ሆኖ ሰውየው ሲናገሩ እሳቸው ብቻ ናቸው አዳራሽ ውስጥ ያሉት። በደቡብ ክልል በርካታ ዶሮዎች በሌላ ምክንያት ሲሞቱ ምናልባት ኤቪያን ፍሉ ሊሆን ይችላል የሚል ጥርጣሬ ስለነበረ ህብረተሰቡ ጥንቃቄ እንዲወስድ ተደርጓል። ኤቪያን ፍሉ መሆኑን ሳናረጋግጥ ያን እርምጃ መውሰዳችን ተገቢ ነው ብዬ አምናለሁ። ምክንያቱም ኤቪያን ፍሉ ከሆነ እስክናጣራ ድረስ ኤቪያን ፍሉ የለም እያልን ብንነገር ኖሮ እና ያ ነገር ኤቪያን ፍሉ ሆኖ ቢገኝ ኖሮ ሊከሰት ይችል የነበረው አደጋ በጣም ከፍተኛ ነው። የጤንነት አደጋ፣ የብዙ ሰው ህይወት ለአደጋ ሊጋለጥ ይችል ነበር። በዚህ ምክንያት እስኪጣራ ድረስ ሊሆን ይችላል እና ጥንቃቄ ይደረግ ተብሎ ነበር። ሲጣራ ኤቪያን ፍሉ እንዳልሆነ ተረጋገጠ። ውጤቱ ከተገኘ በኋላ ለህብረተሰቡ በይፋ ተገልጿል። ነገር ግን አሁንም የህብረተሰቡ ስጋት 100% ተቀርፏል ማለት አይቻልም። እንደተጠቀሰው የዶሮ ገበያ ላይ እና የእንቁላል ገበያ ላይ ተጽዕኖ አሳድሯል። ይህም በተጠቃሚው ህብረተሰብ ብቻ ሳይሆን በዶሮ አርቢዎች፣ ዝቅተኛ ገቢ ያላቸውም ከፍተኛ ገቢ ያላቸውም ዶሮ አርቢዎች ላይ ተጽዕኖውን አሳርፏል። መንግስት በተከታታይ በዚህ ጉዳይ ላይ መግለጫዎችን ሰጥቷል፣ ለቀጣዩም ይሰጣል። ከዚህ ውጭ ሊያደርገው የሚችል ነገር ያለ አይመስለኝም። ምናልባት ጠቅላይ ሚኒስትሩና ሚኒስትሮቹ ዶሮ ሲበሉ ወይ እንቁላል ሲበሉ ቢያይ ህዝቡ ሊያምን ይችላል ተብሎ ከታመነ እስካሁንም ስላላቋረጥኩ መቀጠል ይቻላል። በስዊድን ጋዜጠኞች ላይ የተፈረደው ፍርድ ለምንድን ነው ይህን ያህል ያነጋገረው የሚል ጥያቄ መነሳቱ ተገቢ ነው። ጋዜጠኞች ስለሆኑ የሚዲያን ነጻነት ተዳፍሯል የኢትዮጵያ መንግስት። ጋዜጠኛ የሆነ ሰው በሙሉ ምንም አይነት ወንጀል ቢፈጽም አይከሰስም ማለት ነው? ለምሳሌ ስዊድኖች በአንድ ታዋቂ ጋዜጠኛ ላይ ክስ መስርተዋል። አሳንጅ የሚባለው የዊኪሊክስ ኃላፊ ክስ መስርተውበታል። የመሰረቱበት ክስ ምንድን ነው ቢባል ሴት ደፍሯል ተብሎ ነው። በእርግጥ እሱ አልደፈርኩም ነው የሚለው። ስምምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውዬው። ነገር ግን ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው። በእነሱ ሀገር ይጠየቃል ማለት ነው። እነዚህ ስዊድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም፣ ማስረጃ የለም። አገር ግን ደፍረዋል። በህገ ወጥ መንገድ ወደ ሀገራችን ገብቷል። አብዛኛው አሁን በብዙ ሀገሮች፣ በበለጸጉት ሀገሮች እየታየ ያለው የፋይናንስ ቀውስ ነው። አሁን ጎልቶ እየታየ ያለው የፋይናንስ ቀውስ ነው። ከሱ በስተጀርባ የእድገት መቀነስ
ችግርም ብልጭ ያለ ያለበት ሁኔታ አለ። ሁለቱ የግድ የተሳሰሩ ነገሮች አይደሉም። የፋይናንስ ቀውሱ በተመለከተኛን አይመለከተንም። ምክንያቱም የፋይናንስ ስርዓታችን ሊበራላይዝድ አይደለም። የፋይናንስ ስርዓታችን ሊበራላይዝድ ቢሆን ኖሮ መርከቦች ሲናጉ የኛትን ትንሽ ጀልባ ትገለበጥ ነበር። ትልልቅ መርከቦች ናቸው እየተናጉ ያሉት። እነዚህ ትልልቅ መርከቦች በሚናጉበት ወቅት እዚህ ላይ የተወጠፈ ትንሽ ጀልባ ተስፋ አለው። ነገር ግን የኛ ትንሽ ጀልባ በዚህ በትልቁ ውቅያኖስ ውስጥ አልገባችም። በመንደር ወንዝ አካባቢ ነው ያለችው። ከዓለም አቀፍ የፋይናንስ ስርዓት ጋር አላጣመርነውም፣ ገትረናል። ይሄን በማድረጋችን አንዳንድ ወዳጆቻችን ተሳስታችኋል ሲሉን ነበር። እኛ ስተቱን አልተቀበልነውም፣ ያንንም አልተቀበልነውም፣ አሁንም አንቀበለውም። በተለይ ደግሞ አሁን አንቀበለውም። በየሄዱበት እየተገተሩ ቱሪስት የሚያስተናግዱ 30 40 አመት ያላቸው መኪኖች በተመለከተ የተነሳው ችግሩ አገባቡ ላይ አይደለም፣ በአናነት አወጣጡ ላይ ነው። በየዳገቱ ያረፈ የሚሄደው መኪናም ቢሆን ከመኪና ውጭ ከመንገድ ውጪ ለማድረግ የሚያስችል ስርዓት ለነገሩ አለ፣ ግን አፈጻጸሙ አስቸጋሪ ነው። በዚች በ30 40 አመት መኪና ላይ የተንጠለጠለ ህልውና ያለው ቤተሰብ አለ። እችን መኪና ከመንገድ ውጭ በመናረግበት ወቅት አማራጭ የስራ ድል እየፈጠር ነው ወይ የሚል ነገር ማየት ይኖርብናል። ስለዚህ ከቅደም ተከተሉ ጋር ያያያዝ ነው፣ የፕራዮሪቲ ጉዳይ ነው እንጂ ዋናው ችግር ያለው ከጥቅም ውጭ መሆን የሚገባቸው መኪኖች በወቅቱ ከጥቅም ውጭ ያለ መሆናቸው ጉዳይ ነው። ሌላው ቀርቶ የቤተ መንግስት መኪኖችም ነው የሚመለከተው። በንጉሱ ግን በንጉሱ ጊዜ ለአፍሪካ አንድነት ድርጅት ተብለው የተገዙ አንቲካ መርሴዲስ መኪኖች ናቸው እስካሁን ድረስ ጥቅም ላይ የነበሩት እና አንዳንድ ጊዜ ዳገት ላይ አርፋሉ። እንግዳ ይዘው በቱሪስት መስህብነት ደረጃ በጣም የሚመረጡ መኪኖች ናቸው። በጣም ብዙ አመት ያገለገሉ ከመሆናቸው አኳያ ከአገልግሎት አንጻር ግን ችግር ያለባቸው ናቸው። አሁን እነሱን ለመተካት ሙከራ እየተደረገ ነው። ነገር ግን የመንግስትን መኪና የመተካት ያህል ቀላል አይደለም። የሌላው ህብረተሰብ በኢሜይል እና በስልክ አገር ነጻ ነው ብለው ስለተናገሩ ታሰሩ ተብሏል። ስንት ኢሜይል ነው በኢትዮጵያ ውስጥ የሚላከ? ስንት ስልክ ነው በስልክ ንግግር ነው የሚደረገው? አንድ ድሮ ተማሪ ሆነን ተረትና ምሳሌ መጽሐፍ ውስጥ የነበረ ነገር ነው የሚያስታውሰው። ሌባ ተይዞ ሰርቃል ተብሎ ይመረመራል። አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ የኔ ያልሆነ ፈረስ ወስጃለሁ ይላል። ኧረ የለም ይሄ ብቻ አይደለም ይሉታል። ከስንት ክርክር በኋላ ደግሞ ያው ፈረሱ አንገት ላይ የሆነ ገመድ መሳይ ነበር ይላል። ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል። ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል። እና አሁን እነዚህ ሰዎች በኢሜይል እና በስልክ ከአሸባሪዎች ጋር ተገናኘን የሚሉት ፈረስ ብቻ ነው የነካሁት ብሎ ከዛ ወደ ገመድ፣ ከዛ ወደ ጋሪ፣ ከዛ ወደ ወርቅ እንደሄደው በኢሜይል እና በስልክ ምንድን ነበር የሚያወሩት? ስለ ዝናቡ ሁኔታ ነው የሚያወሩት? ስለ ጤንነታቸው ሁኔታ ነው የሚያወሩት? ወይስ እንዴት አድርገን ብጥብጥን እንፍጠር? እንዴት አድርገን የሽብር ተግባር እንስራ ነው?